አባቴ ከሙዚቃ ህይወት ጋር የተገናኘው ነበረው እናቴም እንደዚሁ የሙዚቃ ሙያ ውስጥ ነበረች ያንተ ጽኖ ማየት ራሱ አንድ ሙዚቀኛ ለመሆን የራሱ የሆነ አስተዋጽኦ አለው ብዬ አምናለሁ ሁልጊዜም ባይሆን አብዛኛውን ጊዜ ከዛ በቀጠለ ደግሞ በተፈጥሮ የሚሰጥና ህይወትህ ራሱ የሚፈልገው አንድ ነገር አለ እና በልጅነት የሚፈልገው አንድ በጣም የሚፈልገው ነገር ሙዚቀኛ መሆን ነበር ስለዚህ በልጅነቴ ሙዚቃ ጫወት ነበር ከበሮ እየመታው መስፈን ወዳለሁ ማታ እብረት ትሪት ላይ ለጥላውን ገሰሰን ወይም ሌሎች ሙዚቀኞችን አይቼ ጧት እንደሱን አስመስሎ መስፈን ደስ ይለኝ ነበር ሙዚቃ የጀመርኩት እንግዲህ እንደዚህ ነው ማለት ነው Salas harab yams hosab yonde kwats ba malada balichnat abogida yefikr kan abogida album behayawchu dime mejemariya akababi yeserawt album neber lene lemejemariya gize rasin honye yewtahubet tikkelenya simetoche benesalnet yewtubet እና ለመጀመሪያ ጊዜም ከህዝብ የተዋወቅኩበት አቦጊዳ ወይም ሀብዬ የጀመርኩበት የሙዚቃ በሬ ነው ስለዚህ አቦጊዳ አልበም ልጅነቴንም የምፈልገውንም ነገር አንድ ላይ ማገኝበት ደስ የሚለኝ አልበም ነው ለኔ የአቴንስ ኦሎምፒክ ልዩ ትዝታ ነበረው በተለይ በጊዜው በጣም ትልቁ ውጤት አምጥቶ ካስደሰተን አንዱ ቀነኒሳ አንደኛው ነበረ ሌሎችም አትሌቶች እንደዚሁ ድል ያደረጉበት በአንድ ላይ የኢትዮጵያ ባንዲራ ከፍ ብሎ የተውለበለበት ልዩ ጊዜ ነበር በዛ ጊዜ እንግዲህ ያን ዘፈን ለመስራት የተነሳውበት ዋናው ነጥብ አንድ ስሜቴን የነካው የዜና አቀራረብ ነበር ያ እንግዲህ ምናልባት በቅንነት የሆነ ይሆናል ነገር ግን የኋላው ከሌለ የለም የፊቱ ነውና ሁልጊዜ የቀደመውን ነገር አስተዋጽኦ ለሚቀጥለው ነገር ያለውን አስተዋጽኦ እያየን ካልሄድን ትክክለኛ ቅብብሎሽ አይሆንም ለኔ ስለዚህ ያ ትክክለኛ ስሜት መታየትና መገለጽ አለበት ከሚል ስሜት ይመስለኛል ደም ዘፍል ለመስራት የተነሳው። ቦብ ማርሊ የኢትዮጵያን ባንዲራ ከሌላ ሀገር ተፈጥሮ ነገር ግን ኢትዮጵያን እንደ ሃይማኖትም እንደ አንዲት የተቀደሰች የተስፋ መሬትም አይቶ ከዛም ባለፈ ደግሞ ጥቁር አፍሪካውያን ከማንኛውም ቀኛ ግዛዝ ነፃ መውጣት የሚችሉበት ባለ ትልቅ መንፈስ መሆናቸውን ያወቀ ከሩቅ ሆኖ የኢትዮጵያን ባንዲራ ከቅርብ ሆኖ እንደነ አበበ ቢቂላ እንደነ ኃይሌ ገብረስላሴ የኢትዮጵያን ባንዲራ ከፍ አድርገው ካሳዩት ጋር የሚስተካከል አልፎም ተርፎ በአለም ላይ ትልቅ ኢትዮጵያን እና ኢትዮጵያዊነትን ያስተዋወቀ ትልቅ የሙዚቃ ባለሙያ ነው። የሱ ልደት በአዲስ አበባ ኢትዮጵያ በመከበሩ የተለየ ጊዜ ነበር። እኔም ከዛ ጋር በተያያዘ እንግዲህ አቅሜ በፈቀደ ያን ባለውለታ ሰው ለማመስገን ሞክሬያለሁ በሙዚቃ ቻቸው
ያስተሰርያል አልበም ከምንም በላይ ረሱን የአልበሙን መጠሪያ የሆነው ያስተሰርያል የሚለውን ቃል ይዞ ሲተረጉም ይቅር መባባልን የሚሰብክ ቅርጽ ነው ያለው። ያ ሁኔታ ሁላችንም ኢትዮጵያውያን ከቀደመው ነገር ጋር መታገልትን ከሚቀጥለው ነገር ጋር ለመሄድ ያለፈው ነገር ሁሉ ስለ ፍቅር ብለን ስለ ኢትዮጵያ መልካም ውጤት ብለን መስማማትና ችግሮቻችንን ትተን ወደፊት መሄድ አለብን የሚል ይቅር መባባልን የሚሰብክ የዘፈን አይነት ነው። ከዛ በተለየ ደግሞ ሸመንደፈር የሚለው ሙዚቃና ዳህላክ ታይዞ የጋራ ጉዟችንን በተመለከተ የሚጫወቱ የዘፈን አይነቶች ናቸውና ያ ጊዜ ትንሽ የተለየ ነበር። እኔም በህይወቴ ውስጥ ከማረሳው ጊዜ አንዱ ነው ብዬ ለማለት ይችላል። በዛ ወቅት እንግዲህ የኢትዮጵያ ሚሊኒየም በዓለም ላይ ምራሱ የራሱ የሆነ ተጽዕኖ ያለው ትክክለኛውን ወይም ቀደም ሲል ዕብራውያን የሚጠቀሙበትን የቀን አቆጣጠር ስርዓት ተከትለን በመሄዳችን ምክንያት ከቀደመው እውነት ጋር የመቀራረብ ቅርጽ አለው ለኔ። ስለዚህ እያንዳንዱ ምዕተ ዓመት የራሱ የሆነ ሚናና የራሱ ድባብ ስላለው ከዛ ጋር ተያይዞ ከታዩ ለኢትዮጵያን ተስፋና የመልካም ጊዜ ራይ ይዞ እንደገናም መልሶ ይቅር መባባል ይዞ ቀሪውንና ወይ መጪውን ጥሩ ጊዜ የሚያበስር ዘፈን ነው የነበረው ማስበውና ከዛ ስሜት ተነስቼ ነው የሰራሁት። ለጊዜም የነበረው ውጤት በጣም አስደሳች ነው። እስር ቤት ሁሉ ነገር በህይወት ውስጥ የሚያልፈው በምክንያትና አንተን ሊጠቅም ሊረዳ ወይም ሊያስተምር ነው የሚመጣው ይያምናለሁ። ስለዚህ በህይወት ውስጥ የሚመጣው ነገር ሁሉ ጥሩ ነገር ይዞ ይመጣል ብሎ ከማመን ጋር ካያያዝነው ጥሩ ነገር ይዞ ሊመጣ ይችላል ማለት ነው። ምክንያቱም የተመኘነውና ያሰብነው ነገር እንዲሆንልን የተፈቀደ ነገር ነው እና ያ ያለፈውን ጊዜ የማሰቢያ ጊዜ ለብቻ የሚቆይበት ጊዜ ነው ብዬ ነው ማስበው። ምክንያቱና ተያያዥ ነገር ሰበብ ይሆናል እንጂ ትልቁ ነጥብ እዛ ጋር ነው መቆየት ስለነበረብኝ ቆይቻለሁ ብዬ ነው ማስበው። እንደዚህ ነው ማየው። ጥቁር ሰው እንግዲህ የአልበሙ መጠሪያ ሲሆን ጥቁር ሰው የኢትዮጵያውያንም የጀግኖች አርበኞቻችንን ከጣሊያን ጋር ተዋግተው ነፃ ለመውጣት ያሳዩትን ትልቅ ጀግንነት የከፈሉትን ትልቅ መስዋዕትነትና እስካሁን ደግሞ ለኛም ጠብቀው ያወረሱን ራስን መሆንና በራስ መተማመንን ከምንም በላይ እቺን ሀገር ጠብቀው ያደረጉት ትልቅ ተግባር መቼም የሚዘነጋም አይደለም። ለሚቀጥለውም ትውልድ መተላለፍ ያለበት ትልቅ ቁም ነገር ነው። ወደዛ ዞር ብለን ባየን ጊዜ ከራሳችን ጋር እንገናኛለን። ከራሳችን ጋር ስንገናኝ ደግሞ ሁሉ ጊዜ መፍትሄ ያጣንለት ነገር ሁሉ መፍትሄ ያገኛል ብዬ አምናለሁ። ስለዚህ ይሄ አልበም በጥቁር ሰው ሲሰየም የኢትዮጵያውያን ድል የመላው በቀለም ልዩነት የተጎዱ የተጨነቁ በባርነት የተሰቃዩ ሰዎች ሁሉ ለነጻነት ያነሳሳ ትልቅ ድል ነበር። ስለዚህ ይሄ ድል ለኢትዮጵያውያን ብቻ ተወስኖ የሚቀር አይደለም። ሌሎች አፍሪካ ሀገሮች ሁሉ ከነበሩበት ባርነት ነጻ እንዲወጡ ምክንያት የሆነ ባንዲራቸውን ሁሉ ከኢትዮጵያ አረንጓዴ ቢጫ ቀይ ጋር አመሳስሎ እስኪሰሩ ድረስ አሜሪካን ሀገር የሚገኙ በመላው ዓለም የነበሩ ጥቁሮች እንደ ትልቅ ነጻ የመውጫ ምልክት ያደረጉት የማይረሳና ምንጊዜም ሲዘከር ሊኖር የሚገባ ትልቅ የታሪክ ምዕራፍ ነው። ይህን ነው በሙዚቃ ለመግለጽ የሞከርኩት።
ከተደረ ወዳን ደስ ደስ